በአጠቃላይ ትልቅ ነገር ነው እና ከሁሉ በላይ እኔ መሪያችንን አከበርኩት ወደድኩት። እንዲህ ጊዜ ሰጥተው ለጥበብ ሰዎች እያንዳንዳችንን ያቀናል። እያንዳንዳችን ምንን ከምን መቼ እንደዘፈን ለማግጥም እንደሰጠን ሁሉ ጠንቅቆ የሚያውቅ መሪ ነው። እንዲህ አይነት መሪ ኢትዮጵያን በአደራ አንሰጠዋለን፣ እናምነዋለን። ትላንት ኢትዮጵያ ልሙትልሽ ልውደቅልሽ ብለናል። ዛሬ አብይን አይዘው ነው። ከሁሉም በላይ ግን እኔ ለሀገር ህዝብ መንገር የምፈልገው በአይናችን የምናየው ነገር ሁልጊዜ 100% ሊያሳምነን ይገባል። በእውነት እኔ ሀገሬ ከመጣ በኋላ የማየው ነገር ውጭ ሆኜ ጆሮዬ ነበር። ጆሮ ሁልጊዜ 50% ነው፣ እውነትም አለው ውሸትም አለው። አይን ግን 100% የምታየውን ነገር የሚያሳምንህና እውነትን የሚመክርህ የሚነግርህ ነው። ስለዚህ በእውነት እንደዚህ አይነት ወጣት መሪ ከሁሉ በላይ ህዝቡ ገልጾታል። ሁሉንም ነገር ይሄ ነው የምልህ ነገር የለም። አንድም ጊዜ ልረፍ ረፍት ስጡኝ ሳይል ህይወቱን የሰዋ መሪ በታሪካችን ውስጥ ሊገጥመን የሚችል አይመስለኝም። ስለዚህ ክቡር ጠቅላይ ሚኒስትር በጣም የተከበሩ ትልቅ አባት ነበሩ። ስላጣናቸው በጣም ጥልቅ ሐዘን ተሰምቶኛል። ለዚህ ነው ዛሬ በእውነት እዚህ የተገኘሁት። በአጠቃላይ ለአርቲስቶች የምታስተላልፈው መልእክት ካለ እንደዚሁም ደግሞ ምናልባት ዲያስፖራውም ጋር ነበር ለበርካታ ጊዜ እና ለእነሱ የምታስተላልፈው መልእክት ካለ ጠቅላይ ሚኒስትሩ ቢያልፉ ይታየን ነገር ይታየን ነው ምለው የምናየውን ነገር ማመን እንልመድ። እውነትን እውነት ነው ማለት እንልመድ። ሁለተኛ ዲሞክራሲ በሰጠን እድል እንጠቀም፣ ማንነታችንን እንግለጽ። ስለ ሰው ብለን የምንኖርበት ጊዜ አይደለም። ስለምናየውና ስለ ተጨባጭ እውነት ብቻ እንቁ። ይሄ ነው በምድርም በሰማይም ሊጠቅመን የሚችለው ብዬ ላለ ተመልካቸው